ሰላም የአዱሊስ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዳዲስ መረጃዎች ይዞ የሚቀርቡ ቻናላችን ዛሬም በትኩስና በአዲስ መረጃ ተገኝተናል። አብራችሁን ቆዩ። የዶክተር አብይ ጥርስ እየተሳለ ነው። አድፍጦ መገዝገዝ ጀምሯል። ከህዝብ ልብ መግባት አቅቶት በቴሌቪዥን በመከላከያና በደህንነቱ እየተደገፈ ከቤተ መንግስት የቆየው የህወሓት አገዛዝ የመጨረሻ መሸሸጊያ ያላት የመቀሌዋን ጉድጓድ እየተደፈነችበት ይገኛል። የኢሳት እና የሪፖርተር ዜናዎች አንዳች ነገር አመልካች ናቸው። በኢሳት የትላንት መረጃ መሰረት ከ160 በላይ ጀነራሎች እና የጦር አዛዦች በጠቅላይ ሚኒስትር አብይ ትዕዛዝ ከሰራዊቱ እንዲሰናበቱ ተደርጓል። አብዛኞቹ የህወሓት ጀነራሎች ናቸው። ዛሬ ደግሞ ሪፖርተር ጋዜጣ ከ40 በላይ የሜቴክ እና የደህንነት አባላት በቁጥጥር ስር መዋላቸውን የሚያትት ዜና ይዞ ወጥቷል። በሌብነት የተጠረጠሩ የሲቪል የመከላከያ እና የደህንነት ባለስልጣናት ሀብት ንብረት እንዳይንቀሳቀስ መታገዱ ተሰማ። እግዱ የባንክ ተቀማጫቸውን በኩባንያ ውስጥ ያላቸውን ድርሻ እንዳያንቀሳቀሱና የግል መኖሪያ ንብረቶችን መሸጥ መለወጥ እንዳይችሉ የታዘዘበት ነው። በቁጥጥር ስር ከዋሉት የመከላከያ አባላት የጌታቸው አሰፋ ምክትል ዶክተር ሐሺም ይገኝበታል። በወንጀል ተጠርጥረው ከተያዙት የብሔራዊ መረጃና ደህንነት መስሪያ ቤት ሰዎች መካከል የሶስት ዳይሬክተሮች ዳይሬክተር የነበረው የጌታቸው አሰፋ ምክትል ዶክተር ሐሺም ይገኝበታል። ዶክተር ሐሺም የብሔራዊ መረጃና ደህንነት መስሪያ ቤቱ ዋና ቁልፍ ሰው ሲሆን የሰው ኃይል ምልመላ፣ መረጣ፣ ስምሪት፣ ስልጠና፣ የመስሪያ ቤቱ አጠቃላይ አደረጃጀት መዋቅርና የውጭ ግንኙነት በበላይነት የሚመራና ጌታቸው አሰፋ የሚተማመንበት ዋነኛው ሰው ነበር። እስካሁን በቁጥጥር ስር ከዋሉት የመከላከያ አባላት ብርጋዴር ጀነራል ጥጋቡ ፈትሌ ከፋይናንስ ክፍል ኃላፊ፣ ኮሎኔል ሙዝ የሎጂስቲክ ክፍል ኃላፊ፣ ኮሎኔል በረሃ የሜጋ ፕሮጀክቶች ኃላፊ፣ ኮሎኔል ሙሉ የሰው ኃይል አስተዳደር ኃላፊ፣ ኮሎኔል ተክላይ ኦዲትና ኢንስፔክሽን ኃላፊ፣ ኮሎኔል በረሃ የህግ ክፍል ኃላፊ፣ ኮሎኔል መሐመድ የሥነ ምግባር ክፍል ኃላፊ፣ ኮሎኔል ህሉፍ የኮንትራት አስተዳደር ኃላፊ፣ ሌተናል ኮሎኔል አክብረት የእቅድ ዝግጅት ኃላፊ፣ ሌተናል ኮሎኔል ተከስተ የአቅም ግንባታ ማዕከል ኃላፊ፣ ሻለቃ ገብረ ስላሴ የልዩ ጽህፈት ቤት ኃላፊ፣ ሻለቃ ክፍሌ የቦርድ ጽህፈት ቤት ኃላፊ፣ ሻለቃ መኮንን፣ ጀነራል ሀድጉ ገብረስላሴ፣ ጀነራል ጠና ቁርዲን እስካሁን በተዘገበው መሰረት እነዚህ ይገኙበታል። የጠቅላይ ሚኒስትር አብይ ጥርስ እየተሳለ ነው። አድፍጦ መገዝገዝ ጀምሯል። የህወሓትን የጥፋት እጆች ከየክልሉ በመቁረጥ የቀጠለው ህወሓት የማፈራረስ እርምጃ ወደ ጡዘቱ የደረሰ መስሏል። መቀሌ የመሸጉት ከአክሱም ሆቴል ውስኪ እየላፉ ለህግ የበላይነት እጅ አንሰጥም ያሉት የህወሓት ባለሟሎች ቀን እየጨለማባቸው ስለመሆኑ የሚያረጋግጡ ምልክቶችን እያየን ነው። የኢትዮጵያ ፖለቲካ ነጭና ጥቁር ሆኖ ሽግግሩን ተያይዞታል። ተስፋና ጽልመትን እያስተናገደ ነው። ጥላቻ የሚሰብኩ ከወዲህ፣ ፍቅርን የሚያንበረክኩ ከወዲያ ሆነው በኩል ድምፃቸውን የሚሰማባት ሀገር ሆናለች ኢትዮጵያ። ነገን በብርሃን የሚመለከተው በአንድ ወገን ቆሟል። የሚሟርተውና ጨለመውን ብቻ የሚታየው መዳፉን በጉንጩ ላይ አድርጎ ነጋጠባ መርዶ ይናገራል። አንድነትን የሚዘምሩ በርክተዋል። ጎጥና ክልል የሚናፍቁትን በለስ ቀናም ብለው ጮቤ እየረገጡ ነው። ትንንሽ ጥያቄዎች አደባባይ አመፅ የሚያስነሱ መሆናቸውን እየታዘብን ነው። በምስራቁ በር ተገኘ የተባለው የጅምላ መቃብር ደግሞ ገና ያልተነካ ያልተገለጸ በደልን አርግዘን እንዳለን የሚያሳብቅ ሆኗል። ብቻ የኢትዮጵያ ፖለቲካ ጉራማይሌ መስሏል። ዥንጉርጉር ለእኔ ከጽድመቱ ይልቅ ተስፋው ቀልቤን ገዝቶታል። ችግሩን ስለለመድ ነው ግጭቱን ስለኖርንበት የተለየ ቦታ የሚሰጠው አልሆነም። ደግሞም ሽግግር ወቅት ላይ ነፃ አውጪው አርበኛው ፋኖ ስለሚበዛ እንደዚህ አይነቱ ትኩሳት የሚጠበቅ ነው። ከህወሓት የጎሳ ፖለቲካ ሃንጎቨር ጋር መላቀቅ ያቃታቸው የመንደር ፖለቲከኞች ይህቺ ጊዜ አታምልጠን ብለው የህዝብ ስሜትን በመቀየር የፖለቲካውን የአየር በአየር ንግድ ለማጧጠፍ እያሟሟቁ እንዳለ እየሰማን ነው። ቀድሞ የጀመሩትም በአንዳንድ አካባቢዎች ከተከሰቱ ግርግሮች ጀርባ ቆመው ትርፋቸውን በማስላቱ ላይ ተጠምደው እያየን ነው። የማይሰማ መንግስት በነበረበት ጊዜ ለአመፅ ቀርቶ ለአቅመ ስብሰባ ያልበቁ ትንንሽ ጥያቄዎች ዘንድሮ ህዝባዊነት ካባ እንዲለብሱ እየተደረጉ የጎዳና ላይ አመፅ ፈጥረዋል። የሚሰማ መሪ ቤተ መንግስት በገባ ጊዜ አመፁ የበረከተበት ምክንያት ግራ ያጋባል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ እየወሰዷቸው ያሉት እርምጃዎች መንግስታቸውን ቁመና እያሳመረው እንዲሄድ አድርገውታል። ቀደም ብለው በደህንነት መስሪያ ቤት ውስጥ ያለውን የህወሓት የበላይነት መስበር የቻሉት ጠቅላይ ሚኒስትሩ ወደ መከላከያው ፊታቸውን አዙረው ስር ነቀል ለውጥ ጀምረዋል። ከህዝብ ልብ መግባት ያቃተውና በቴሌቪዥን በመከላከያና በደህንነቱ እየተደገፈ ከቤተ መንግስት የቆየው የህወሓት አገዛዝ የመጨረሻ መደበቂያው እየተደፈነበት ይገኛል። በቅርቡ የተሞከረው መፈንቅለ መንግስት
ለዶክተር አብይ እርምጃ መፍጠን አስተዋጽኦ አድርጓል። ህወሓትንና ኦነግ ጥምረት የፈጠሩባት የሁለት ጊዜያት የግድያ ሙከራዎች ዶክተር አብይ በአፋጣኝ በደህንነቱና መከላከያ ውስጥ የተከመረውን ቆሻሻ እንዲያስወግዱ ገፋፍቷቸዋል። ባለፉት ሁለት ቀናት በመከላከያ ውስጥ የተወሰደው እርምጃ የለውጡ ሂደት እንደተጀመረ ወዲህ ካየናቸውና ከሰማናቸው አጀብ ካሰኙን የዶክተር አብይ ውሳኔዎች አንዱና ዋናው ነው ማለት ይቻላል። እሳቸውም የመከላከያ አዛዦቹን ሰብስበው በተናገሩ ጊዜ ያሉት ይህንን ነው። በኢትዮጵያ ውስጥ ለውጡ ከመጣበት ካለፉት 7 ወራት ወዲህ ትርጉም ያለውና መሬት የረገጠ ስራ የተሰራው በሀገር መከላከያ ሚኒስቴር ውስጥ ነው ብለዋል ጠቅላይ ሚኒስቴሩ። ልክም ናቸው። አቅም ያለው መከላከያ ውስጥ ነው። ሰራዊትን ያለያዘ መንግስት የቱን ያህል ህዝባዊ ተቀባይነት ቢኖረውም እንደ ጸጉራም በግ ውጭው እያማረ ከውስጥ እየሞተ ሊመጣ የሚችል አይነት ነው። ህወሓት በዘርና ጎሳ ያዋቀረውን ፍጹም የበላይነት ቀፍድዶ የያዘውን መከላከያ መቆጣጠር ደግሞ የድሎች ሁሉ ድል ነው ማለት ይቻላል። ከመነሻው ስጋት የነበረው መከላከያን ከህወሓት እጅ ፈልቅቆ ለመውሰድ የጠቅላይ ሚኒስትር አብይ መንግስት እንዴት ይቻለዋል የሚል ነበር። አሁን የማየው ስጋቴን የሚቀርፍ ነው። በመከላከያው ላይ የተወሰደ እርምጃ ህወሓት ላይ ያነጣጠረ እንደሆነ መረዳት የሚቻል ነው። መከላከያው የበላይ አመራሩ በአንድ መንደር ልጆች የተያዘ ሆኖ ቆይቷል። 7ቱም የመከላከያ ስታፍ መምሪያዎች በህወሓት ሰዎች የተያዙበት፣ ኢታማዦር ሹምነቱ በርስትነት የተቆጣጠሩበት፣ ቁልፍ የሆኑ የመከላከያ መዋቅሮች የትግራይ ልጆች ብቻ እንዲይዙት ከፈጣሪ ጭምር ትእዛዝ የተሰጠ እስኪመስል የደረሰበትን ታሪክ ጠቅላይ ሚኒስትር አብይ ገልብጠውት አረፉት። ከ160 በላይ ጀነራሎችና የጦር አዛዦች የተሰናበቱበት የሰሞኑ እርምጃቸው በዋናነት ይህንኑ የህወሓት የበላይነት ለአንዴና ለመጨረሻ ጊዜ ለማጥፋት መሆኑን የውስጥ መረጃ ምንጮች ገልጸዋል። ከክፍለ ጦር አዛዥነት እስከ እዝ አዛዥነት በአንድ ስፍራ ከአንድ በላይ የተመሳሳይ ብሔረሰብ ተወላጆች እንዳይኖሩ ተደርጓል ብሏል ጠቅላይ ሚኒስቴሩ። ይህ እንግዲህ ጠቅላይ ሚኒስትር አብይ የህግ የበላይነትን አሰፍናለሁ ብለው በተደጋጋሚ ለሚገቡት ቃል ማስፈጸሚያ የሚሆኗቸው ትልቅ አቅም የሚፈጥር እርምጃ ነው። በሪፖርተር ዘገባ መሰረት ደግሞ ከ40 በላይ የሜቴክና የድነት አባላት ታስረዋል። የ160 ጀነራሎች መሰናበትን ተከትሎ ይህ ዜና መሰማቱ የነገሮችን ፍጥነት አስደማሚ ያደርገዋል። የኢሳት ምንጮች ከሰሞኑ ቱባ ወታደራዊ ሲቪል ባለስልጣናት ከርቼሌ ሊገቡ እንደሚችሉ ፍንጭ ነግረውን ነበር። ሪፖርተር መረጃ ምንጮቻችን ጥቆማ የሚያጠናክር ይመስላል። እነዚህ አርባዎቹ የሜቴክና የድነት ሰዎች እነማን እንደሆኑ ባይታወቅም ህወሓቶች መሆናቸው ግን ከጥርጣሬም በላይ መገመት ይቻላል። ሜቴክ በአቶ መለስ ዜናዊ አማካኝነት ለህወሓት ጀነራሎች ጡረታ መደጎሚያ ተብሎ የተመሰረተ የኢትዮጵያን ሀብት በቁም በመጋጥ የደለበ የግፍ ተቋም ነው። ይህ ተቋም በይፋ ፈርሶ አይን ያወጣ ዘረፋ ላይ የተሰማሩ የህወሓት ጀነራሎች በህግ ሊጠየቁ ይገባል የሚል የህዝብ ድምፅ አለ። ዋና ዳይሬክተር የነበሩት ጀነራል ክንፈ ዳኘው እስርን ፍራቻ ከመቀሌ መውጣት አልቻሉም። እንግዲህ ገርጂ ላይ በስብሰባ ላይ እንዳሉ ተለቅመው የታሰሩት የሜቴክ ሰዎች እነማን እንደሆኑ ከሰሞኑ እንሰማለን። ብርጋዴር ጀነራል ክንፈ ዳኘው ባይኖሩበት እንኳን እርምጃው የእሳቸውን መጨረሻ ሌላው ሲያሰቃዩ ከነበረበት የቃሊቲ እስር ቤት ሊሆን እንደሚችል ያመላከተ እርምጃ ነው። የዶክተር አብይ አመራር ጥርስ ካወጣ አይቀር ሶማሌ ክልልን የሚያምሱት የህወሓት ሁለቱን ጀነራሎች አደም ማስገዛት አለበት። ከሶማሌላንድ እስከ ደቡብ ሱዳን ጁባ የተዘረገውን የኮንትሮባንድ ንግድ የሚቆጣጠሩት ጀነራል አብርሃም ወልደማርያም ኳርተር እና ጀነራል ገብሬ ዲላ ሰሞኑን የጥፋት እጃቸውን ዘርግተዋል። ጅጅጋን ውጥረት ውስጥ ከከተታት ያለፈው ሳምንት ግጭት ጀርባ እነዚህ ሁለቱ የህወሓት ጀነራሎች እንደሚገኙ የሶማሌ ክልሉ ፕሬዚዳንት ነግረውናል። ታዲያ በህወሓት የንግስና ዘመን እንዳሻቸው ሲፈነጩ ለነበሩት ለእነዚህ ነጋዴ ጀነራሎች ዘንድሮም የማርያም መንገድ ተሰጥቷቸው በደም የደለበ ንግዳቸውን እንደሚቀጥሉበት መደረጉ ተገቢ አይደለም። ማሰር ባይቻል ከጥፋት መንገዳቸው ማስቆም ግን ጊዜ የማይሰጠው ጉዳይ አይደለም። በተረፈ ተስፋው ደምቆ ይታየኛል። ሊነጋ ሲል ጨለማው እንደሚበረታ፣ በሽታ ሊለቅ ሲል ህመሙ እንደሚጸና ሁሉ ኢትዮጵያን የተጣቧት ችግሮች ሊፋቷት በዋዜማው ላይ መሆናቸውን አቅማቸው የፈረጠመ መስሏል። ጊዜያዊ ናቸው። የዶክተር አብይ መንግስት በመከላከያው ላይ የጀመረውን ስር ነቀል ለውጥ ካጠናቀቀ በኋላ ነገሮችን መልክ መያዛቸው አይቀርም። ቸር ወሬ እንዲሰማን ለከርሞ እንደዚያው ያዝልቀን። አዱሊስ ቲዩብ ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ በመሆን ትኩስና አዳዲስ መረጃዎችን በየዕለቱ ያገኙ ነው።